ጤና ይስጥልኝ ውዶቼ እንዴት ናችሁ? ሀና ጌታቸው ነኝ። እንኳን ወደ ቻናሌ በሰላም መጣችሁ። በቻናሌ ላይ የተለያዩ የቢዝነስ አይዲያዎችን እንዲሁም ኦንላይን ላይ የምትሰሯቸው ብዙ ገንዘብ ሳታወጡ ወይም $0 የምትጀምሯቸው የቢዝነስ አይዲያዎችን እንወያይበታለን። ለዛሬ ደግሞ ይዤላችሁ የመጣሁት ባለፈው ቪዲዮዬ ላይ እዚህ ቪዲዮ ላይ ሊንኩን ካፕ ያደርግላችኋለሁ። እሱ ቪዲዮ ላይ ስለ አማዛን KDP አውርቻለሁኝ። አማዛን KDP እንዴት እንደምትሰሩ በፕሪማች በግልጽ ስቴፕ ባይ ስቴፕ ግልጽ በሆነ መንገድ አሳይቻለሁኝ። አሁን ይሄኛው ቪዲዮ ግን በአማዛን KDP ላይ ሆኖ ለምሳሌ የፐብሊሽ የሚያደርጉት አማዛን ኢሜል ይልኩባችሁና ኢሜል የሚለው ፐብሊሽ አልሆነም። አሁን እዚህ ጋር ያያችሁት ብዙ ጊዜ ድራፍት ነው የሚለው። ድራፍት ከሆነ ያው ፐብሊሽ አልሆነም። አሁን ለምሳሌ እዚህ ጋር እንደምታዩት ሪቪው ነው። ይሄኛውን ሪቪው ያደረጉት ነው። ሪቪው አድርገው አንዳንድ መስተካከል ያለባቸው ያሉትን እነዚህ ሶስቱን ኢሜል ልከውልኛል። ማስተካከል አለብሽ በስነ ስርዓት እንትኑ ይሄ አርእስቱ ሚስሊድ ያደርጋል፣ እሱን አስተካኪ። እንደገና ደግሞ የተጠቀምኩትን አይስታታ በብዛት ያው ቲክታክ ላይ የምጠቀመው እንትኔ ነው ይመስለኛል ትሬድማርክ ሆኗል። ይሄንን ቃል ልጠቀመው አልችልም ነው የሚሉት። እንዴት እንደምናስተካክለው እና እንዴት እንደገና ሰሚት እንደምናደርገው ነው ማሳያችሁ ዛሬ። ኦኬ ሁለት አይነት መንገድ አለ ይሄንን ለማስተካከል። እነሱም ኢሜል ሲጽፉላችሁ እንደዛ ብለው ይነግሯችኋል። አንደኛው ገብታችሁ ስሙን አስተካክሉ፣ እንትኑን የተጠቀምኩትን የብዕር ስም አስተካክሉ እና ሰሚት አድርጉ ድጋሚ። ሁለተኛው ደግሞ ለምሳሌ አሁን ይሄ አይስታታ ትሬድማርኩን እኔ ይዤ ከሆነ የኔ ከሆነ ዶክመንት የሆነ የቬሪፊኬሽን የሆነ ዶክመንት አሳይ ኦቶራይዝ መሆኔን ይሄን ለመጠቀም የሚያሳይ ወረቀት ካለኝ እሱን ሰሚት ማድረግ እችላለሁኝ ማለት ነው። እና ሰሚት የምታደርጉበትንም ደግሞ መንገድ ያሳያችኋል። እኔ ቬሪፊኬሽን ወይም ደግሞ ዶክመንቴሽኑ የለኝም ይሄንን የብዕር ስም ለመጠቀም ዝም ብዬ በራሴ የፈጠርኩት ነገር ስለሆነ ማለት ነው። ስለዚህ ያለኝ አማራጭ ምንድነው? ስንቱን ማስተካከል ነው። ኤዲት ውስጥ ገብቼ ማስተካከል አለብኝ ማለት ነው። ስለዚህ አሁን እሱ እንዴት እንደምናስተካክል ላሳያችሁ። አንዱን አሳያችኋለሁ። ፕሪማች መድገም ካለብንም እንደግማለን። እነዚህ እንደምታዩቸው እነዚህ ሶስቱ እንደዛ ብለው ነው የላኩብኝ። ይሄኛው አስታውሳችሁት ከሆነ አይ ቲንክ ይሄኛውን ቪዲዮ የሰራሁበት ነው። ይሄኛውን ደግሞ ባለፈው አይ ቲንክ ላይቭ ላይ ሆኜ ክሬት ያደረኩት ነው። ላይቭ የነበራችሁ ሰዎች ታስታውሱታላችሁ። ኦኬ ይሄንን ስራ እዚህ ጋር ትመጣላችሁ። አያችሁጂ ኤፕሌክስ ሚሏት 3 ነጥብ ኦኬ። እዚህ ትመጡና ምን ይላል? ኤዲት ፔፐር ባክ ዲቴል፣ ፔፐር ባክ ካውንት፣ ኤዲት ፔፐር ባክ ራይት ኤንድ ፕሪንት፣ ሪኩዌስት ፕሪንት ፕሩፍ። ኦኬ አሁን ማድረግ ያለብን ዲቴሉ ነው ማስተካከል ያለብን። ኦኬ ኤዲት ፔፐር ባክ ዲቴል ቢካዝ ዲቴሉ ላይ ነው ችግሩ ያለው፣ ካውንቱ አይደለም፣ ፕሪንቱ አይደለም። ስታፍ ላይክ ዛት። ኦኬ you go here edit paperback ዲቴል። መጀመሪያ አስታውሳችሁ ከሆነ የመጀመሪያውን ቪዲዮ እዚህ ቪዲዮ ላይ ራሱ ኮፒ ያደርግላችኋለሁ ከታች ሊንኩን ከፍታችሁ እንዴት አሰራሩ እንድትማሩ ማለት ነው። የመጀመሪያው እንትን ላይ ወስደናል ዲቴሉ ላይ።
ኦኬ እንግሊሽ አይቀየርም እዚህ ጋር ነው አሁን ማስተካከል ያለብን የቡኩን ታይትል አሁን አንድ የተሳሳትኩትም ነገር ኮምፖዚሽን ኖትቡክ እዚህ ጋር እንደገና መጥቼ ደግሞ በፒንክ በተርፍላይ ኮምፖዚሽን ኖትቡክ ኦኬ ይሄ ሚስሊድ አድርጓል እና ወይ አንድ ነገር ላይ ማስቀመጥ አለብኝ ወይም ደግሞ ሁለቱም የተለያየ ካታጎሪ ውስጥ ያስገባዋል if that makes sense so ማደርገው I'm just going to say composition notebook እልና ይሄንን እንዳለ ኦኬ አወጣዋለሁ እንደዚህ እንትኑን ብቻ ፔጅ ስንት ፔጅ ካውንቱን እና ሳይዙን ብቻ እዚህ ጋር አስቀምጣለሁ ኦኬ እዚህ ጋር ደግሞ መጥቼ አሁን እዚህ ጋር ነው አንደኛው ኦተሩ ላይ የብዕር ስሙ ላይ ማለት ነው እንዴት ብዬ እንደምቀይረው አላውቅም authorized መሆኑን አሳይ ምናምን ነገር ነው የሚለው so እዚህ I'm still torn እንዴት የትኛውን ስም መጠቀም like so ያለኝ አማራጭ በቃ የራሴን ስም መጠቀም ነው because proof ቃል እንኳን ማሳየት የምችለው ስሜን ነው ገብቷቸዋል ሌላ ምንም ምርጫ የለኝም ኦኬ ግን አንድ ነገር ትዝ ያለኝ ነገር ምንድነው እስቲ እንደዚህ እናርግን አንዱን ደግሞ እንደዚሁ ተዋለው እንትን ካሉልኝ ማለት ነው አሁን ያሉ ነገር ዲቴል ገብተሽ ይሄንን አስተካኪ ከዛ ስጨርሽ ደግሞ ሴቭ አድርጊው ያሉት so like I want to make sure author ይሄ author unauthorized ምንድን ነበር ያሉት unauthorized reference to other title or author ነው የሚለው so በእርግጠኝነት ይሄ ራሱ እንትን ነበር ማለት ነው so ያለኝ አማራጭ ስሜ መጠቀም ነው unless የብዕር ስማችሁ ሰርቲፋይድ አስደርጋችሁ ዶክመንትድ ሆኖ ትሬድማርኩ የእናንተ እስካሆነ ምንም ችግር የለውም ይሄኛ እንዳልኳችሁ ፕራክቲሳችንም ነው ሁለተኛ ደግሞ ያው $0 የሚሰሩትን እንትን ለማድረግ ነው ከዛ ይሄን ከጨረሳችሁ በኋላ ሴቭ ነው የሚለው ኦኬ ሶ ምንድነው ያደረግነው just composition notebook አልኩት and then page countውን እና የሳይዙን እነሱን አስተካከልኩኝ እዚህ ጋር አይታችሁ ከሆነ ቅድም በተርፍ ላይ ምናምን ያልኩት እዚህ ኪወርዱ ላይ አስቀምጫለሁ ስለዚህ እዛ ላይ ባልጽፈው ሰዎች ሰርች ሲያደርጉ እዚህ ላይ ባሉት ኪወርዶች ስለመሄድ I think ምንም እዛ ላይ ችግር የሚፈጥር አይመስለኝም አሁን ከዛ እዚህ ጋር መተን save and continue okay ከዛ እዚህ ጋር ምንም የምንቀይረው ነገር የለም ነገር በስነ ስርዓት እንትን ያለ ነው like ካውንት ምናምን እናስተካክለው ነገር የለም ይሄንን ባለፈው እንትን እንዳልነው ነው ሴቭ and continue ከዛ መጨረሻ ላይ ባለፈው እንዳሳየዋችሁ ምን ያህል ይሄንን ስንት ነው ያለው 5 ብር ከ49 ሮያሊቲ 1 ብር ከ12 ማለት ነው and then you're going to say publish okay so ይሄ እንደገና ለፐብሊሽ እንዲያደርጉት ልከነዋል ማለት ነው okay በዚህ መሰረት አሁን አያችሁት እንደገና ሪቪው ሆነ ማለት ነው ሌላ ደግሞ አንድ ደግመን እንስራ just in case ይሄው እዚህ ጋር ትመጣላችሁ paper detail okay composition notebook animal composition notebook ያልኩትን ይሄን አወጣዋለሁ
እንደገና ይሄን ተውና ይሄንን I'm gonna change this to okay በቃ ይሄንን እዚህ ጋር የጻፍኩት መሰለኝ just in case animal composition ነው ኦኬ እዚህ ጋር የኪቦርዱን ብዙ አላረኩበትም ስለዚህ እሱን just ትንሽ ልጨምርበት ከዛ save okay and then another save okay so save successful ምንም ቀይረው የለም and then publish okay so ይሄን ይመስላል እንትናችሁ ፐብሊሽ ያደረጋችሁት ኢሜል ከላኩባችሁ ይሄን አስተካክሉ ብለው most likely የሚልኩላችሁ እንትኑን የታይትሉ ላይ ችግር ወይም ደግሞ የአውተሩ ስም ነው የሚሆነው አሁን እዚህ ጋር እንደምታዩት በቃ ሙሉ ስሜን አስቀምጫለሁ you know and እስቲ እናያለን ሌሎቹንም እንደዚሁ አስተካክዬ እልካቸዋለሁኝ ማለት ነው ኦኬ ከዛ በተረፈ እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ ይሄ hopefully ይረዳችኋል ችግር ካጋጠማችሁ ይሄን ቪዲዮ ተመልከቱ እንዴት እንደሞ KDP እንደሚሰራ ይሄን ሁለተኛው ቪዲዮ ያያችሁ ከሆነ የKDP አሰራርን የመጀመሪያው ቪዲዮ ላይ ከዚህ ቪዲዮ ታች ሊንክ አለ እሱም በመንካት ወደዛ ሄዱና እንዴት እንደምትሰሩ ታዩበታላችሁ ማለት ነው በጣም አመሰግናለሁኝ እንደተለመደው ይሄ ዩቲዩብ ቻናሌ በጣም አዲስ ነው ስለዚህ ሰብስክራይብ ላደረጋችሁኝ ሁሉ በጣም አመሰግናለሁ አትርሱ ሰብስክራይብ ማድረግ ደግሞ አዲስ ለምታዩ ተመልካቾቼ ላይክ ሼር ማድረጉን አትርሱ ቪዲዮዬን በሚቀጥለው ጠቃሚ የሆነ የቢዝነስ አይዲያ መኒ ማይንድሴት የሚባሉ ነገሮችን ሐሳብ ይዤ እስከመጣ ድረስ መልካም ጊዜ እንመኝላችኋለሁ ባይ ናው